إثيوبيانا نيزرلاندس بولتيكالشرنا بوتات لمات بغارة مسراتي مياسجلاتشون بروجكت إفادر غال ولتو هاقرا سيسرواتشو بنبرو يهولت مراف بروجكتوش وديت مقنيتون تكتلو لميكتلو سوستامتاتي ميزلك بسوستانيا مراف يه بروجكت سمن منت تدر غال بس من منتو مسراتم بسوستانيا مراف هورتي لايفنا بريش بلاس بتسانيو هولت بروجكتوش بولتيكالشرنا بوتات لمات لاي يه ميسارا مونو تاو غال بزيه مسرات بتلي ايو كلللوش تكبارا بميدرغو بروجكت بولتيكالشر 33 مليون يورو بوتات لمات دقمو 40 مليون يورو فساس يه ميدرغ بتمون تغل جوال يقبرنا منستر ديتا دكتر ملسا مكونين باللفوت خلط يه پروژكتو مرافوش يتدرغو يغنزب دقاف بوتات باتكلتنا فرافري لمات وديت مغنيتو ناستاو قوال كنزرلاندس منغستگار بمتبابر لسوستانيا قزي يمي تغبرو پروژكت يارسوات دارون هيوت بماشاشال يمغب واسطنا لما رغاقت بميدرغو ترت اگزان دميا درغم انستوال پروژكتوم ارسوات دارو بوتات باتكلتنا فرافري مرتام مانتلاي لوچ غبيا ماقرب يمياس جلون يه تكنولوجي شغگر በማሳለጥ የውጭ ምንዛሬ ማስገኘት የሚያስችል መሆኑንም ተናግሯል። ይሄ ፕሮጀክት ለሶስተኛ ዙር ነው ዛሬ ተፈራረምነው። የምግብ ዋስትና የሥራ ተምግብ ዋስትናን በሀገር ደረጃም በቤተሰብ ደረጃ ለማረጋገጥ ከፍተኛ አስተዋጽኦ አለው። ቅድም በሰፊው ፕሬዘንቴሽንም ቀርቧል። ከዚህ በተጨማሪ ደግሞ የሆርቲካልቸር ምርቶችን ከውጭ እናስገባለን። የተለያዩ ፍራፍሬዎችን ከውጭ እናስገባለን። በሀገር ውስጥ ምርት መተካት ከቻል እነሱን ከውጭ ለማስገባት የምናወጣውን የሃርድ ከረንሲ ማስቀረት እንችላለን። ይሄ ትልቅ የኢምፖርት ሰብስቲቲዩሽን አስተዋጽኦ ይኖረዋል። ኢቭን በኤክስፖርትም ቢሆን የተለያዩ አትክልትና ፍራፍሬ ውጤቶችን ወደ ውጭ እንልካለን። በጣማቸውም በኳሊቲያቸውም እጅግ የተወደዱ የተመረጡ የአትክልትና ፍራፍሬ ውጤቶችን እየላክን ነው። ለምሳሌ አቮካዶ መውሰድ እንችላለን። አቮካዶአችን አውሮፓ ይሄዳል፣ ሩቅ ምስራቅ አካባቢ ይሄዳል። በጣም ተፈላጊ ነው። በኢትዮጵያ ኒዘርላንድስ አምባሳደር ሄንክ ጃንባከር ኢትዮጵያና ኒዘርላንድስ በተለያዩ የልማት መስኮች በትብብር የሚሰሩ መሆኑን ገልጿል። ኒዘርላንድስ በወተት ባትክልትና ፍራፍሬ እንዲሁም በሌሎች የግብርና መስኮች የተሻለ ተሞክሮ እንዳላት ተቆመው ልምድና ተሞክሮዋን ለኢትዮጵያ በማጋራት በጋራ ተሰራለች ብሏል። በሶስት አመታት የሚተገበረው ፕሮጀክትም በተለይም የኢትዮጵያን አርሶ አደሮች ተጠቃሚ የሚያደርግ መሆኑን ጠቅሷል። They are continuations of programs that we are already running. እስካሁን የሰራናቸው ፕሮጀክቶች ቀጣይነት አላቸው። በወተት ባትክልትና ፍራፍሬ ልማት ፕሮጀክት የምንሰራው ስራ ሙያዊ ገዛ የሚያስገኝ ነው። በዚህም የግብርና ምርቶች ወደ ገበያ እንዲቀርቡ ያደረገ ነው። አርሶ አደሮችም በትንሽ ይዞታ ገበያቸውን በማሳደግ ኑሯቸውን እንዲያሻሽሉ፣ ልጆቻቸውን እንዲያስተምሩና አጠቃላይ ህይወታቸውን እንዲቀይሩ እያስቻለ ይገኛል። በኢትዮጵያ 100 የሚጠጉ ኩባንያዎች አሉን። ብዙዎቹ በአበባ ልማት የተሰማሩ ናቸው። እዚህ ሀገር ውስጥ ብዙ የአበባ እርሻዎች አሉ። ኒዘርላንዳውያን በዘርፉ ተሰማርተዋል። አገራችንም ትልቁ የኢትዮጵያ የውጭ ንግድ መዳረሻ ነች። ስለዚህ በልማትና ኢኮኖሚያዊ መስክ ትብብራችን ትልቅ ነው። ኢትዮ ኒዘርላንድስ በርካታ አመታትን የተሻገረ ዲፕሎማሲያዊ ግንኙነት ያላቸውና በተለያዩ የልማት መስኮች በትብብር እየሰሩ የሚገኙ ወዳጅ አገራት ናቸው።